Salam ውድ የአንድ ሀፍታ ሚዲያ ተከታታዮቻችን የኢትዮጵያውያን ጽናት የሚፈተንበት ወሳኝ ጊዜ ደርሷል የገቢያ ግርግር ለሌባ ያመች እንዲሎት ህዋት ወልድ ያንድ በግርግርና በማወናበር ለመያዝ የባብ እርምጃውን ተያይዞታል ወልድ ግን ፍጹም ሰላም ሆኗን የከተማዋ አስተዳዳሪ ሁሉም የወቅልኝ ሲል ድምፃቸውን አሰምተዋል ታዲያ ሳሩና አይቶ ገደሉን ሳይ ለግጦሽ ወደ አማራ ክልል የሚገሰግሰው ህዋትም ከጀርቤ የኤርትራ ጦር አስፈሪ ውጊያ ሊከፍት ብኝ ነው ሲል በአንድ ራስ ሁለት ምላስ ድምፁን እያሰማ ነው ጀግናው የአገር መከላከያ ሰራዊት ሀገሬን በጽናት ለማቆም የማደርገውን እኔ አውቃለሁ ታገሱኝ ሲል የትግራይ ታዳጊዎች ለከፋል አልቂት ይዳረጉ ወያኔን የሚቀብርበትን መላ ሳያበጅ እንዳልቀረ ዛሬ መከላከያ ሰራዊት ሁሉም ይወቅልኝ ብሏል ሌባላ መሉ ዳቦ ይልሳል እንዲሉት ታዲያ ህወሀትም የኤርትራና የኢትዮጵያ ጦር በጥምር ሆነው ከምድረ ገጽ ሊያጠፉኝ ተማምለዋል ሲል ኢትዮጵያ ህዝብ ድረስልኝ ሲል የሲቃ ድምፁን አሰምቶ ከተፍ ብሏል እኛም ይልሽን በሰማሽ ገቢያ ባልወጣሽ ስንል የህዋትን የሲቃ ድምፅ ይዘንዋል በሌላ በኩል የተመዱ ዋና ጻፌ ከህዋቱ መሪ ደብረጽዮን ገብረ ሚካኤል ጋር ድብ ግንኙነት ማድረጋቸው ተደርሶበትም አዛውንቱ ጉቴሬዝ ተበላሸ የትም እያመሸ እየተዘመረች ነው አሁን ላይ በወልዲያ ከተማ ስልክና መብራት ጠፍቷል ማክሰኞ ገቢያ የወጡ የወልዲያ ነዋሪዎችም በከተማዋ ዙሪያ ከባባድ ተኩስሎ ወጥ እንደ ሚሰማ ሲገልጾ መከላከያ ሰራዊትና ጥምር ጦሩ በከተማዋ እንዳሉ እያሳወቁ ነው በወልዲያ ዙሪያ ታላቅ ትንቅንቅ መኖሩ ሲሰማ ጦር ከፈታው ወሬ ፈታውን እንደ ጥሩ መሳሪያ የሚጠቀመው ዋተም አሁን ከአዲስ አበባ እስከ ዳይ ዘረጋውን የመረጃ አወናባጅ ክንፎን እያንቀሳቀሰ ሀገር ወዳድ ኢትዮጵያውያንን እያደናበረ መሆኑ የተገለጸው ኢትዮጵያ የመጨረሻውን የደሉን ሳቅ እንደምትሰክ ኢትዮጵያ ለማፍረስ እስከ ሲወል ያሉት እነ ጌታቸው ረዳ አምነው ባልጠለም ሞክር የሉደቅ ሰነዝሮ ትንሽ ቦታ በተያዘ ቁጥር ግን ታላቁን የአገር መከላከያ ሰራዊት አይንህን ላፈር ማለቱ አያዋጣ መሴል የአራት ኪሎ ሚስጥር አዋቂው ሰው ህዋት በምን ቀን ሶስተኛውን ጦርነት ከፈትኩ የሚልባት ቀን እንደመጣችም ዛሬ ባሾለካት መረጃ ጠቆም አድርጓል ጌታቸው ረዳም ሞኛ ይሙት እንዲያጫውት እንዲሎት ወልቀየትን መያዝ የዚህ ጦርነት የመጨረሻው ግብ መሆኑን አሳውቋል ለመረጃው ፍሰት እንዲያመቸን ኮልዲያ ሰባት ኪሎ አስመራ የሚወስዱንን ከወደ ውጊያ እስከ ዲጂታል ዘመቻ ያሉትን በቅደም ተከተል የምንነግራችሁ ይሆናል አብራችን ሆኖ ሰናይ ቆይታ በወልዲያ ዙሪያ በከባድ መሳሪያ የታገዘ እለ አስጨራሽ ተጋርሎ እየተደረገ ነው ቆቦ ላይ ቤት ለቤት ገብቶ ወጣቶችን ፋኖናችሁ በማለት ገድሎ ገበሬውን የጥይስ ሲሳይ አድርጎ በከተማ ሰልክ ይዞ የተገኘ ይገድላል ማለቱን አልአይን ምንጩን ጠቅሶ በሰራው ዘገባ ላይ ይፋ ያደረገበት አሸባሪ ህወሀት ዛሬ አዳሩን አድሮበት አሁንም ቀኑን ሙሉ በተለያዩ አቅጣጫዎች ላይ ማጥቃት በፈጸመባት ወልዲያ ከተማ የተለያዩ መረጃዎች እየወጡ ነው ዋናነት ውጊያ ሲደረግ ባቸው ነበር የተባሉት ግን ሶዶ ሜዳ አልዋና ቃሊምና መሆናቸውን ለማወቅ ተችሏል በያወደ ውጊያዎቹ ምን አይነት አሰላለፍ አለ የሚለውን ግን ከማውጣት ተቆጥበናል በከተማዋ ግን ከስልክና ከመብራት መቋረጥ ውጭ የኢትዮጵያ ጦር እንዳለ መረጃዎች እየጠቆሙ ነው ህወት በሌላ አቅጣጫ መጥቶ መመከቱን የተገለጸው ዛሬ እረፋዱ ላይ ከቦታው በተገኘ መረጃ መሰረትም እንደ እንደተለመደው ጦር ከፈታው ወሬ የፈታው የሚለውን ስልት እየተጠቀመ መሆኑን ለማወቅ ተችሏል ለዚህ የሱዳን ደግሞ አዲስ አበባ ቁጭ ብለው በኢትዮጵያ ላይ ሴራ የሚጎነጉንም እንዳሉ እየተጠቆመ ነው ወልድ ያለይም ቢሆንም አንዳንድ መረጃዎች እንደሚጠቁሙት ከሆነ የህወት ሰዎች ቀድመው ሰርገው በመግባት ህዝቡን ለማወናበድና ና ለማሸበር እየሞከሩ መሆኑ ተገለጸው። ይህን ተከትሎም የከተማ አስተዳድሮ ወልዲያ ሰላምና ሲሉ አሳውቀዋል ህወት ወልዲያን ተቆጣጥር ያሉ ማለቱን ተከትሎ የከተማ ዋና አስተዳዳሪ ዛሬ ከቀትር በኋላ በምስል በተለቀቀ መረጃ ላይ በጭራሽ ዋት የሚያስተጋባ ወሬ ሀሰት መሆኑን ገልጸው የወገን ጦር በወልዲያ ከተማ ላይ መሆኑን አሳውቀዋል ወልዲያ ከተማም ፍጹም ሰላምና ሲሉን ያሳወቁትም ታዲያ ወረራውን የቀጠለው ህወት ግን በሌላ መላሱ የኤርትራና የኢትዮጵያ ጦር ከምድረገጽ ሊያጠፉን ውጊያ ሊከፍቱብን ነው ያለበትን መግለጫ ዛሬ አውጥቷል ጌታቸው ረዳም የአሁኑ ውጊያ ዋነኛው ኢላማው ወልቀየት መሆኑን ቃል በቃል ሲናገርን የተደመጠው ህወሀት ይህን በሚልበት አንደበቱ ግን ዛሬ ባወጣው መግለጫ ላይ የኢትዮጵያና ኤርትራ ህዝብ ከጎን ሰለፍ ሲል ነው ወረራውን ለመፈጸም አግዙኝ ሲል ሞኛ ይሙት እንዲያጫውት መግለጫውን ያወጣው ህወሀት አውን ላይ እየታየ ባለው ሁኔታ ላይ እርሱ የሰላም ወዳድ ሆኖ ሌላው ደግሞ ሰላምን እንደጠላ ለማስመሰል እየሞከረ ነው ይህንን የሚያግዘው የዲጂታል ሚዲያውም ትግራይ አንደራ አታክ የሚሉ ሀጅታጎችን በመልቀቅም የህወሀትን ሰላም ወዳድነት እያሳየ ነው ህወሀት ግን በአንድ ራስ ሁለት መላስ ሆኖ በአንድ በኩል ወደ አማራ ክልል ሲ መጣ በዚያ በሽሬ በኩል ደግሞ የኤርትራ ጦር ድንገት ይመጣብኛል በሚል ክፉኛ ተደናግጦ ነጌታቸው ረዳም የዶሮ እንቅልፍ ላይ መሆናቸውን የተገለጸው ታዲያ በዚህ መሃል ላይ የአራት ኪሎ ሚስጥር አዋቂው ጋዜጠኛ ጌታቸው ሽፈራው ጦርነትን የምታሸንፈው ኢትዮጵያ ብቻ ናት ሲል እጅግ ጠቃሚ መረጃን አጋርቶናል ጌታቸው ሽፈራው ትንሽ ቦታ በተያዘ ቁጥር መሸበር አያስፈልግም ን ያለው ዳር ያለ ትንሽ ከተማ ተያዘችም ትልቅ ከተማ ተያዘም ክብራችን ተነክቷልን ያለውም የቀበሌ የወረዳ የዞንና የክልል ከተማ ቢያዝም ከብዙ ፋይዳ አንጻር ሊታይ ይችላል ብሏል ክብር ግን የትኛውም ላይ ተመሳሳይ ነው ብሏል ከራሱ ድንበር አንድ ኢንች ሲያልፍም ተወረናል የሚል ስሜት መኖር አለበት ብሏል ትንሽ ከተማ ሲያዝ ምንም የማይመስለን ትልቅ ሲያዝ ደግሞ እንቅልፍ የምናጣሞን የለብንም ብሏል ሁሉም ቦታ ያው ክብር ነውና ነው ነገሩ አሁን ጦርነቱ በአፋርና በአማራ ክልል ሜዳ መሆኖ እስከመች የሚሉ ጥያቄዎችም የ ተበራከቱ ነው ታዲያ በዚህ ላይ ጋዜጠኛ ጌታቸው ባጋራው መረጃ ላይ ከሩቅ ያለ ቦታ ሲያዝ ግድ የለሽ ወደ እኛ ሲቃረብ ደግሞ የምን ሰጋ መሆን የለብንም ብሏል ተነግ የራሱን አልፎ ከመጣ ቆይቷል አሁን የራሳችንን ከተማ የምንቆጥርበት አካሄድ መቆም አለበት ብሏል ከወረራው እስካልወጣ ድረስም የትም ይሁን የትም ህመሞ እኩል መሆን አለበት ብሏል የራሳችን ከተማ እየተወረረ ዛሬ ከዚህ ደርሷል ነገ ከዚህ ደርሳል እያልን መቁጠር ግን ለውጥ አያመጣምን ያለ ያለው ከየትኛውም እንዲወጣ የሚያስችል ስራ መሰራት አለበት ነው ያለው አሁን ላይ አንዳንዶች እንደሚሉት ከሆነ የወሎ መወጋት ጎጃሙን ሊሰሞ ይገባል ያሉትም የጎጃሙ መነካት ደግሞ ጎንደሩን ሊሰሞ ይገባል ሲሎ የአፋሩ መነካት መላ ኢትዮጵያ ሊሰማውና በኦሮሚያም በሁሉም አካባቢ ያለ ኢትዮጵያዊ ህዋት የሚመጣው አንድ ኢትዮጵያን ለማፍረስ ብሎ እስከሆነ ድረስ አንድ ኢትዮጵያ መነሳት ደግሞ የግድ ነው እየተባለ ነው ጋዜጠኛ ጌታቸው ከዚሁ ጋር ማብራሪያ ይዞ ባወጣው መረጃው ላይ የትም ደረሰ የትም እንደምናሸንፈው ደግሞ ጥርጥር የለውም ይላል ባለፈው ገና ከራያ ጀምሮ ባለው ህዝባችን ከፍተኛ ትግል ገጥሞታል በየመንደሩ ሲያልፍም በርካታ ሄዱን እያጣ ነው ሸዋና ጎንደር ድረስ የደረሰው ብሏል ሸዋ ደርሶ ተመቶ ተመልሷል ከደብረ ታቦር ቅርብ ርቀት ደርሶ ተመቷል ከደባርቅ ቅርብ ርቀት ደርሶ ተመቷል ተስፋ በቆረጡት ሳይሆን ተስፋ ባልቆረጡ ተሸንፏል ወገናቸውን በጎነተሉት ሳይሆን በቻሎት ከወገን ናቸው ጋር መቆም አቅም ተመቷልን ያለው በአቅማሙት ሳይሆን በቆረጡት ዋ ተመቷል ሰራዊቱ ሸሸ ብለው ባራገቡት ሳይሆን ያለበት ድረስ ሄደን እንቀጠዋለን ባሎት ክንደ ብርቶቹ ዋ ተመቷል ከቻለን አሁን ባለበት አስቁመን ወደ መጣበት ለመሸኘት መስራት ነው ብሏል ባይቻል ደግሞ የትም ይግባይትም መሸነፉ እንደማይቀር አምነን መስራት አለብን ብለዋል ደብረ ብርሃን ይድረስ ጎንደር ላሊበላ ይድረስ ደጀን እንደምናሸንፎ ሳንጠራጠር መስራት አለብን ሲል ነው ጋዜጠኛ ጌታቸው ወጣው እነሱ ዋሻ ገብተው ወጥተዋል መቀለ የሚሆን አዲ ግራስ ሲያዝባቸው ሰራዊቱ ሸሸ ብለው ብዙ አጀንዳ አላደረጉትም ሲይዞ እንጂ ሲያዝባቸው ከተማ አልቆጠሩም ከማን ጋር እንደገጠምን ማወቅ አለብን ይላል የራስ ከተማን መቁጠር መቆም አለበትም ይላል ባለፈውም ዘንድሮም መወረር አልነበረብንም ግን ሆኗል በሆነ ጉዳይ ጉንጭ ማልፋት የለብንም ባለፈው እንዳደረግነው ዘንድሮም ከራያ ጀምሮ ህዝባችን የቻለውን እያደረገ ነው ትልቅ መስዋዕትነትም እየከፈለ ነው ብሏል ወደፊት ሲያልፍም አጨብጭቦ አያሳልፈውም ይላል ባገኘው አጋጣሚ እየገጠመው ኃይሉን እያጣ ነው የሚያልፈው ብሏል የትም ይረስ የትም ተመቶ ይመለሳል ሲል ጋዜጠኛ ጌታቸው ሽፈራው መረጃውን አጋድቷል። ታዲያ መከላከያ ሰራዊትም ዛሬ እረፋዱ ላይ በይፋዊ የፌስቡክ ገጹ ላይ ባወጣው መረጃ ላይ ህዋት የትግራይን ታዳጊዎች ጨርሶ ሊያስፈጅ እየታገለኝ ነው ብሏል ነገር ግን የ የኢትዮጵያን ጽናት ለማስጠበቅ ስል ህዋትን ወደ ግባ ተመሬቶ እከቷለ ብሏል መከላከያ ሰራዊት ህጻናት ሞትና ህይወት አያውቁም ያለው መከላከያ ሰራዊት ህጻናት ስታጫውታቸውም ሆነ ስትቆጣ ሞቻለው አሊያም ደግሞ አለ ስትለው ሞት አሊያም ንሙት ይልሃል ይላል ምክንያቱም ስለ ሞትና ህይወት የሚያውቁት ነገር የለም ዳሩ ግን ሞት አለም ከዚህ ዓለም የምትነጠልበት የዕልምህና ራይህም ማብቂያ ከምትወደው ሰው የምትለይበት መጨረሻው መሆኖን ቢያውቆ ይህንን አያደርጉም ነበር ይላል መከላከያ ሰራዊት እኔ ከሞት ኩኝ ሰርዶ የብቀል እንዳለችው እንስሳ ጁንታው ከሌላ አገር ትውልድ ዘር መቀጠል የለበትም ብሎ ምሎ ተገዝቶ ትውልድን በጦርነት አረር ማስለብለብ ከጀመረ ውሎ አድሯል ብሏል ሕፃናት ከሞራልም ሆነ ከሕግ አንጻር ለጦርነት መጠቀሚያ መሳሪያ አይሆኑም ያለው መከላከያ ሰራዊት ሲባል ግን አንድም ከሰባይነት አንጻር ምንም የሚያውቁና መሞትና በህይወት መኖር ትርጉምና ለሚያደርጉት ተግባር ውጤቱን በአግባቡ ስለማይረዱ ነው ብሏል አሸባሪው ዋት ግን ይህንን አለማወቃቸው የተጠቀመበት ይገኛል ከህግ አንጻርም ቢሆን ሕፃናትን ለጦርነት ማሰለፍ በአለም አቀፍ ወንጀል ከመሆን ባለፈ ሕፃናት ወንጀል ቢፈጽሙ እንኳን በህግ ሊጠየቁ እንደማይችለው ያስገነዝባል ሽብርተኛው ወያኔ ግን በሕፃናት ላይ የግፍ ግፍ እየፈጸመ ከአቅማቸው በላይ መሳሪያ አሸክሞ ሊሸከሙት ከሚችሉት በላይ ኃላፊነት ሰጥቷቸው ጠላትን አጥፋ ብሎ አሰልፎ ለእርድ እየላከብኝ ነው ብሏል ዳሩ ህፃናት ማገናዘብ ባለመቻላቸው እንጂ ጠላታቸው ለስልጣን በህፃናት እድሜ የሚጫወቱ ሽማግሌዎቹ መሆናቸውን ይረዱ ነበር ብሏል መከላከያ ሰራዊት በሌላ በኩል አክቲቪስቶችና የትግራይ ተቆርቋሪነን የሚሉ ኃይሎችም የዘር ማጥፋት ተፈጸመብን እያሉ ሲያላዝኖ የራሳቸውን ልጆች በአውሮፓና አሜሪካ በድሎት እያኖሮ የዳ ትግራዋይ ልጆችን ያለ እድሜያቸው መሳሪያ አሸክሞ የዘር ማጥፋቱን እየፈጸመ ያለው ራሱ ወያኔ መሆኑን ባወቁ ነበር ብሏል እናት ወገቧን በመቀነት አስራ እሷ ሳት በላ አጉር ያሳደገችው አድጎ ደርሶ ወግ ማረግ ያሳየኛል ብላ ተስፋን የጣለችበት ልጇ በማያውቀውና በማያገባው ጉዳይ ባረር ሲቆላ እንደማየትም ለእናት የቁም የለም ብሏል። መከላከያ ሰራዊት ዛሬ ባወጣው መረጃ ላይ ለዚህ የትግራይ እናቶች ሐላፊነት ይሰማኛል ለሚል ትግራዋይ አሸባሪ አተን ከጫንቃው ላይ አሽቀንጥሮ ለመጣል ቆርጦ መነሳት አለበት ብሏል ወያኔ ከኢትዮጵያ ጠላቶች ጋር በመሆን ኢትዮጵያን የማትፋት ሴራ ስትራቴጂካሊ በትግራይ ህዝብ ላይ እየፈጸመ ነው ምሪቱ ሰው አልባል ያደርጋትም ቆርጦ ተነስቶ ሶስተኛ ዙረረራውንም ጀምሯለን ያለው መከላከያ ሰራዊት ይህን ለመቀልበት ሰራዊታችን የሚያደርገውን ያውቃል ያለው መከላከያ ሰራዊት የኢትዮጵያን ሰላም በአስተማሚ መሰረት ላይ ለማጽናትና እድገቷን ለማረጋገጥ ሰላምን አሻፈረኝ ያለው አሸባሪው የህወሃት ታይለን ግባተ መሬቱን ለማፋጠን መከፈል የሚገባውን መስዋዕትነት ሁሎ ለመክፈል ዛሬም ዝግጁ ነው ይህንንም በተግባር እያስመሰከረ ይገኛል ሲል ህዋትን ወደ መቃብሩ ሳይልከው እንደማይመለስ ነው መከላከያ ሰራዊት ወቁልኝ አለው ታዲያ ይህ ሳለ ህወሀት በድብቅ ያደረገው አንድ ግንኙነት ዛሬ ተጋልጦበታል የተመድ ዋና ጸሐፊው አዛውንቱ አንቶኒዮ ጊቴሬዝ በድብቅ ከደብረጽዮን ጋር መነጋገራቸውን የተጋለጠው አንቶኒዮ ጉተሬዝ የተመድን ህግ ጥሰው በኢትዮጵያ በሽብርተኝነት ከተፈረጀው ውዋት ጋር በድብቅ አጭር ግንኙነት ማድረጋቸው ይፋ ሆኗል የመንግስታቱ ድርጅት ቃል አቀባይ ስቴፋን ዱቻሪ ሾልኪ ወጣ ኢሜይልን አስመልክቶ ለጋዜጠኞች እንዳረጋገጡት ከሆነ ዋና ጸሐፊ አንቶኒ ጉቴሬዝ ባለፈው ሳምንት ከህዝባዊ ወያነ አርነት ትግራይ ሊቀመንበሮ ደብረ ጽዮን ገብረ ሚካኤል ጋር ለአጭር ጊዜ መነጋገራቸውን አምነዋል ጉቴሬዝ በምን ጉዳይ ላይ የተመድን አሰራር የጣሰውን ንግግር ከአቶ መሪ ጋር እንዳደረጉ ግን በግልጽ አልተናገሩም ነው የተባለው ንግግሩ በፈረንጆቹ በኦገስት 25 ቀን 2022 መደረጉን ዱጃሪካ በይፋ አምነዋል የተባበሩት መንግስታት ድርጅት መሪ ከአሸባሪ ድርጅት ጋር በቀጥታ መደራደሩ ከዚህ ቀደም ታይቶ የማይታወቅ እርምጃ ሲሆን ወያኔ አሁንም በአሜሪካ መንግስትና በአፍሪካ ቀንድ በህግ ሽብርተኛ ከተባሉ ቡድኖች ውስጥም አንዱ መሆኑ ይታወቃል ተብሏል በአሰራሩ መሰረትም የተባበሩት መንግስታት ከአይኤስ ከአ አልሻባብ ከአይአርኤ ወይም ደግሞ ከቦኮ ሃራም ጋር በቀጥታ እንደማይገናኝ ሁሎ ከሽብርተኛው ዋት ጋር መገናኘት አይገባውም ነበር ተብሏል ከዚህ ባሻገር በጉተሬዝ በኩል የተወሰደው መሰል እርምጃ በተባበሩት መንግስታት ድርጅት ቻርተር አንቀጽ 51 ላይ የተቀመጠውን ቀጥተኛ ግ እንዲሁም የተመድን አባል አገራት ራሳቸው ከሽብርተኝነት የመከላከልና ና አስፈላጊ ከሆነ ጎረቤቶችና አጋሮች እንዲረዷቸው የመጠየቅ መብትን የሚጠቅሶ አንቀጽን የሚቃረን ነው ተብሏል በተባበሩት መንግስታት ድርጅት አባል ላይ የተጥቅ ጥቃት ከተፈጸመ የጸጥታው ምክር ቤት ዓለም አቀፍ ሰላምና ደህንነትን ለማስጠበቅ አስፈላጊ የሆኑትን እርምጃዎች እስካልወሰደ ድረስ በዚህ ቻርተር ውስጥ ያለው ማንኛውም ነገር የግለሰብም ሆነ የጋራ ራስን የመከላከል መብትን መጉዳት አይፈቅድም ተብሏል ይህንን ራስን የመከላከል መብትን በመጠቀምም አባል አገራት የሚወስዱት እርምጃ ወዲያው ነው ለጸጥታው ምክር ቤት ሪፖርት ይደረጋል ነው የተባለው ይህም አለም አቀፍ ሰላምና ነትን ለማስጠበቅ ወይንም ወደነበረበት ለመመለስ አስፈላጊ እርምጃ ነው ይህ በእንዲህ እንዳለ ታዲያ ተመድ በሐሙሱ ጋዜጣ መግለጫው ላይ ዱጃሪች ወያኔ 12 የነዳጅ ታንኮችን የዘረፉትን እና የተባበሩት መንግስታት ድርጅ ሰራተኞችን ጥቃት ወይም ደግሞ አፈና እንዲሁም የአማጽያኑን ቀጥተኛ የህጻናት የግዳጅ ምንመላ ጉዳይ ላይ ምንም ሳይናገሩ እንዳለፉ የሚታወስ ነው አሁን ላይ ነገሮች ግልጥ ብለው እንደ ምንጭ ውሃ እየታዩ ነው ህወሀት ላኪዎቹን ከጀርባ ተሸ ክሞ የመጨረሻ ያለውን ሶስተኛ ዙር ወረራውን ጀምሯል አሁን ለዚህ መመከቻ ኢትዮጵያውያን ቁጭ ብሎ ማላዘን አሊያስ ደግሞ ራስን ማዘጋጀት የሚለው የብዙዎች ጥያቄ ሆኗል ዋነኛውና ብዙዎች የተቀባበሉት ያለው ሀሳብ ግን ጦርነት በማን ሜዳ መደረግ አለበት የሚለው ሆኗል በአፋርና በአማራ ክልል እስከ መች ነው የጦርነት የሚደረግ የሚለው ደግሞ የብዙዎች ምርርና ቁምጥጥ ያለ አቋም እየሆነ ነው አንድ ሀፍታዎች ነን ሰላማችሁ ይብዛ